ሰላም ተመልካቾቻችን የኢቲቪ ወቅታዊ ፕሮግራማችን ተጀምሯል። በዚህ ፕሮግራም እንግዲህ የተለያዩ አበይት ሰሞንኛ ጉዳዮችን እያነሳን ውይይት እናደርጋለን። ለዛሬም ለውይይታችን የሆነን ዘንድ የመረጥነው ርዕሰ ጉዳይ የአሸባሪው የህወሓት ቡድን በተለይም ለሶስተኛ ጊዜ የከፈተውን ጦርነት አስመልክቶ በትግራይ ህዝብ ላይ ያደረሰ ያለው ጭቆናና ግፍ ምን ይመስላል የሚለውን በስፋት የምንዳስስ ይሆናል። በዚህ ርዕሰ ጉዳይ ላይ አብረውን ቆይታ ሊያደርጉ አርቲስት ሰናይት ኃይለ ማርያምና ሳሮን ሀጎስ እዚህ ተገኝተዋል። እንግዶቼ እንኳን ደህና መጣችሁ። ሰፋ ያለ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ቀደም ሲል ለማንሳት እንደሞከርኩት እንግዲህ አሸባሪው ህወሓት ቡድን በትግራይ ህዝብ ውስጥ ሲቋቋም ወይም ደግሞ መጀመሪያ ወደፊት ሲመጣ የትግራይ ህዝብን ከጭቆና ለማውጣት ዲሞክራሲያዊ ስርዓትን ለመገንባት በሚል ሀሳብ ነው ወደፊት የመጣው። እውነት እንዳለው ህዝቡን ከጭቆና አውጥቶ ዲሞክራሲያዊ ስርዓት ገንብቷል? የኋላ ታሪኩ ምን ይመስል ነበረ የሚለውን እስቲ በማየት እንጀምር። እኔ ይሄ አሁን አሸባሪ ተብሎ በስም የወጣለት አካል እኔ እዚህ እድሜ ከደረስኩ ጀምሮ ጦርነት ላይ የነበረ ነው ብል እርግጠኛ ሆኜ የምነግርሽ እሱን ነው። ከዛ ሲቀጥል አሁን ይህንን ሁሉ ነገር እያደረገ ያለው በፊት በተነሳበት ሁኔታ ይመስለኛል። እኔ ከጭቆና አውጥቶታል ብዬ መናገር አልችልም። ምክንያቱም እኔ በህፃንነቴም በወጣ ትግራይ ነው የተወለድኩት። አዲስ አበባ ባድግም እንዳልኩሽ ቀደም ብዬ እንደነገርኩሽ እስካሁን ድረስ ጦርነት ያለበት ክልልና ያለበት ቦታ ነው። ስለዚህ ነፃነቱን የሰጠው ቢሆን ኖሮ ይህ አካል ያ ህዝብ ለምን ጦርነት ሲሆን ዝም ይላል? ለምንስ እኛ ነፃነቱ የነፃነቱ ተካፋዮች አልሆንም? እኛ የዲሞክራሲ ውስጥ ተካፋይ ለምን እኛ አልሆንም? ሁላችንም የትግራይ ተወላጆች ማለት ነው። ያ በሌለበት ዲሞክራሲና ነፃነት እድገት መጣ ማለት ደግሞ አይቻልም። እኔ ባለኝ የሙያ ቦታ በሙያ መስመር ከአንድም ሁለት ሶስት ጊዜ የአድዋን ድል ለማክበር እድሉ ገጥሞኝ ሄጄ ነበር። እዛኛ አድዋ የምንሄደው በትራንስፖርት ነው። 5-6 ቀን ፈጅተን እዛ እንደርሳለን። ይመጣሉ፣ የትግራይ ተወላጅ ባለስልጣኖች ይመጣሉ። ያዩት ነው፣ እኛም እያየነው ነው የሀገሪቷን ሁኔታ እነሱ በነበሩበት ሰዓት ማለት ነው። እኔ ማጋነን አይሆንብኝና የከፈቷትን ውሃ ሳይጠጡ ነው የአድዋ ድል ተከበረ፣ ንግግር ተደረገ ተባለ። በመጡበት ሄሊኮፕተር ወይም ዘመናዊ ትራንስፖርት ተመልሰው ወደ አዲስ አበባ ይመጣሉ። እኛ ከዛ እዚህ ደግሞ ተመልሰን አፈር ድሜ ግጠን እንመጣለን እዚህ ማለት ነው። በዓሉን አብስረን በዓሉን አክብረን አሸባሪ ህወሓት በትግራይ ህዝብ ላይ ሲያደርስ የቆየው ጭቆና፣ ሲያደርስ የነበረው በደል በአደባባይ የሚታይ ሳይለማ እንደለማ አድርጎ የመውሰድ ሳይጠቀም እንደተጠቀመ አድርጎ ከተዋለደውና ከተዛመደው ማህበረሰብ ጋር እንዲለያይ የማቆራረጥ ስራዎች ሲሰሩ ነበረ። በቅርቡ እንኳን የምናስታውሰው ከአማራ ህዝብ ጋር እንዲቆራረጥ፣ ከአማራ ህዝብ ጋር ሂሳብ እናወራረዳለን በሚል የተለያዩ ነገሮችን ሲያደርጉ ነበረ። ከዛም ውጭ ደግሞ እርስ በርሱ አንዱ አንዱን እንዲጠረጥር፣ ወንድም ወንድሙን እንዳያምን ሰፊ ስራዎች ተሰርተዋል። ምንም እንኳን የሰሩት ስራ ስኬታማ ባይሆንላቸውና ከማህበረሰቡ ጋር ማለያየት ባይችሉም እንደው የዚህን ቡድን ክፋት ምን ያህል ነው ብለን መግለጽ እንችላለን? የህወሓትን ክፋት በቀይ ሰሜን እዝን የወጋ ጊዜ አይተነዋል። ከዛ የተለየ ማለት የሰራው ነገሮች በሙሉ እንዳሉ ሆነው ማለት ነው። ከዛ የተለየ ምሳሌ ማቅረብ ስለማልችል ማለት ነው። 40 ዓመት ሙሉ ምን አደረገላቸው ይሄ አሸባሪ ቡድን? ምን ጠቀመ? ምን ሰጠ ለትግራይ እናቶች? ምንድን ነው ያተረፉት? ከዛ ሁልጊዜ ማሰብ ያለባቸው ይሄንን ነው። እውነት ለትግራይ ህዝብ ቢያስቡ ኖሮ ምንም አልነበረም። 10-15 ሰው ራሳቸውን አሳልፈው ቢሰጡ ይሄ ሁሉ ሰው ከሚዋደቅ ማለት ነው። ይሄንን ማየት በቂያቸው ነው። ለትግራይ ህዝብ የትግራይን ህዝብ ከማን ነው ነጻ የሚያወጡት? ታፍኗል፣ የተለየ ነገር እየደረሰበት ነው። የተለያየ ጦርነት ጉሸማ ሲያደርጉ የነበሩት እነሱ ናቸው። እኔ እንደውም በመንግስት ደረጃ ምንድነው ይሄ ሁሉ ፍራቻ ሁሉ ያልኩበት ጊዜ ነበረ። ለምንድነው ይሄ ሁሉ ትግስት? በተለይ የተለያየ ከተሞች ላይ ሽብር ይፈጥሩ ነበር፣ እርስ በርስ ያጋድሉ ነበር። አሁን ላይ የጠቀማቸው ያኔ ያስቀመጡት ነው። ዛሬ እንደ አዲስ ያስተካከሉት አይደለም። ከ27 ዓመት በፊት ሲዘሩ የነበሩት መርዝ ነው ዛሬ ላይ እየበቀለ ያለው። ያ መርዝ ግን የጨረሰው የትግራይን ተወላጅ ነው። ተፈጥሯል እንጂ አንቺ ከአማራና ከኦሮሞ ከምናምን ትያለሽ። እኔ አሁን የአክስት ያጎቶቼ ልጆች እኔን ማየት የማይፈልጉ አሉ። ምን አረኩኝ እኔ?
እናቴ ሐረር ሮሞ ነች፣ አባቴ ትግራይ ሰው ነው። ግማሻችን ጅጅጋ ተወልደናል፣ ግማሻችን ድሬዳዋ፣ ግማሻችን አዲስ አበባ፣ ግማሻችን መቀሌ። ስለዚህ እኛ ማለት ኢትዮጵያዊ ነን፣ ትግራይ ማለት ኢትዮጵያ ናት። ስለዚህ እነሱ የሚሰሩት ስራ ስላልተሳካ ነው እንጂ ቤት ውስጥም ወንድምና እህት እንዳልሹ ተከፋፍሎ ያሳደገኝ አባቴ፣ አካሉን የገበረ ወታደር አባቴ ኢትዮጵያ ይቺ ናት። ብትራብ አብራችሁ ተርባችሁ፣ ብትጠማ አብራችሁ ተጠምታችሁ፣ ብታሳምራችሁም ብታጎሳቁላችሁም እችት ኢትዮጵያ ብሎ ከሶማሌ ጦርነት ጀምሮ አካሉን የገበረ ማከብረው እምሞትለት ጀግና አባት አለኝ እኔ። ስለዚህ ኢትዮጵያ ትቀጥላለች። እነሱ ያከፋፈሉትን ማህበረሰብ ወደ አንድነት መጥቶ ትግራይም ከኢትዮጵያ ጋር ትቀጥላለች። አራት ነጥብ። ይህን ነው ልቤ የሚያምነው እኔ። ህወሓትን ካላችሁ ልምድ ካላችሁ የህይወት ተሞክሮ ረጅም ጊዜ ታውቁታላችሁ ብዬ አስባለሁ። እንደው ህወሓትን ስታስቡት ምንድን ነው የሚመጣላችሁ? ምን አይነት ድርጅት ነው ብላችሁ ነው የምትገልጹት? እኔ ህወሓትን በቃል መግለጽ አልችልም፣ ምክንያቱም ረጅም ጊዜ ነው እኔ የማውቀው። ከአርበኞች ግንቦት ሰባት ጀምሮ ትግል ውስጥ ነበርኩኝ፣ በስርዓቱ ታስሬ ያለሁ ምናምን እና በምን ማለት ምን ምድራዊ ነገር ምን ኖሮ በምን እገልጸዋለሁኝ? የራሱን ህዝብ ሲበላ የኖረ ህወሓት ወደ ስልጣን ሲመጣ መግደል የጀመረ የትግራይን ህዝብ ነው፣ ከሁሉም ቀድሞ ማለት ነው። ስለዚህ እኔ ህወሓትን የምገልጽበት ቃል የለኝም። በቃ የተሰጠው አሸባሪ የሚለው ስያሜ በቂው ነው። ምክንያቱም ከመግደል ከመከፋፈል ይሄ ለውጥ እኮ ለእነሱ ነበር የሚጠቅማቸው። ማለት ይሄ ሁሉ ነገር ውስጥ መግባት አልነበረብንም። የሰሩትን ሰርተው የዘረፉትን ዘርፈው የገደሉትን ገድለው በሰላም መሄድ ይችሉ ነበረ። ግን የስልጣን ጥማት አሁንም አልበቃንም፣ አምባገነን ነው። ያ እኮ ትውልድ አሁን በየጦር ሜዳ እየሄደ የሚማገደው እኮ የሰሩበት ፕሮፓጋንዳ እኮ ነው። ቶርች አድርገውታል። እነሱ ለዛሬ ሴራቸው ትላንትና ነው ሲጠነስሱ የከረሙት። ዛሬ ያፈሩት ትውልድ አይደለም። ይሄ አሁን በየጦር አውድማው የሚዋደቅላቸው ነፍሱን የሚገብርላቸው ትላንትና ኮትኩታው ያሳደጉት ፍሬ ነው። ምክንያቱም አሉ እኮ በጣም የትግራይ ልጆች አሁንም ኢትዮጵያ ብለው ሙጥጥ ብለው እየተሰደቡ እየተገፉ ኢትዮጵያን አንለቅም ያሉ እነሱ የተጠቀሙት ብቻ አይደሉም። ያልተጠቀሙትም በቃ እንትን ሆነባቸው፣ ይሄ ደማቸው ውስጥ ገባ ህወሓት የሚባለው ነገር። ስለዚህ ሲገል የነበረው የእነሱን እናት ነው። መስዋዕትነት የከፈለች የታገለች በየጦር ግንባሩ አብራቸው የወደቀች ባለስልጣናት የትግራይ እናትና አባትን ዞር ብለው አያዩም። ዳስ ጥለው ካምፕ ውስጥ ነው ያስቀመጧቸው። በተለያየ አጋጣሚ ሲሄድ አያቸዋለሁኝ እኔ። የደከማቸው ናቸው እና ከዚህ በላይ ምን አለ? መሞት መግደል የጀመረው የትግራይን ህዝብ ነው። ቀድሞ ኢትዮጵያን ሲያፈርስ በዘር ሲያቧድነን ለዛሬው እንዲመቸው አድርጎ ሲሰራን ነው የኖረው። እኛንን አሁን ሁሉም ብሔር ብሔረሰብ ውስጥ ያለ ሰው መንቃት አለበት። አገር መኖር አለባት መጀመሪያ። ለመጣላትም ለመዋደድም ለመጠያየቅም አገር ልትኖረን ይገባል። በዚህ ሰዓት እኔ እንትነኝ አያዋጣንም። ሁላችንም በኢትዮጵያዊነት መንፈስ በጋራ ቆመን ያለው ስርዓት ላይ ጥያቄ ሊኖርብን ይችላል። ልንፈልግ እንችላለን፣ ላንፈልግ እንችላለን። ግን አገር ስትኖረን ነው ጥያቄ ማቅረብ የምንችለው። አገር ትኑረን፣ ከዛ በኋላ ሁሉም ነገር ሂደት ይኖራል። ይህንን የሽብር ቡድን እንግዲህ ስናይ የተለያዩ ቦታዎች ላይ የሚያደርሳቸው የዘር ጭፍጨፋዎች፣ የተለያዩ ቦታዎች ላይ የሚዘርፉትን ዘርፈው መውሰድ የማይችሉትን አውድመው ነው የሚሄዱት እና የክፋታቸው ጥግ እንደው ምን ያህል ነው? አረ የክፋት ጥግማ እኔ አሁን በዘረፋና በሰው መግደል ነገር ላይ ነው እያወራን ያለ ነው። አባይ ነበርኩ ብዬሻለሁ። አሁን አዲስ ዓመት እዛ ነበርኩኝ፣ ያው በሙያዬ ማለት ነው። ከዛ አንዳንድ ሰዎች መኪናዎች ቆመዋል፣ በጣም ብዙ የሚያማምሩ ቦዲያቸው የሚያማምር መኪና እና እኛ መኪና እኮ የለንም። ያው አርት እየቀለድሽ ነው የምታወሪው። አንድ ከዚህ ብትሰጡኝ በቃ የአባይ ማስታወሻ ምናምን ስል ውሰጁ፣ ቦዲው ብቻ ነው ያለው እኮ አሉ። ምንድን ነው ቦዲ ብቻ ማለት? ሜቴክ የሚባል የሆነ የዛ አባይን ሊገነባ የተቀመጠ አንድ አካል ነበረ። ልክ ይሄ ነገር ሲጀመር መኪናዎቹ የትም ቦታ ሄደው እንዳይሰሩ እንዳለ መኪናዎቹን በሙሉ ምናቸው እንዳዋሉ አለቋቸው። እነሱ ነው የሚያውቁት የቴክኒኩን ጉዳይ። እዛ ብረቱ አፈር ውጦት ውጦት መኪናዎቹ እንዴት ያሳዝኑሻል! እዛ ተሰብስቧል። ለምን እኔ ብሞት አሁን ለጎረቤት የሚጠቅም አንድ ሲሊፐር ጫማ በንጽህና በሬጋ ባረግ ምን እጎዳለሁ? ሞቻለሁ እኮ እኔ፣ ወይም ከስልጣን ወርጃለሁ። እኔ ስልጣን ጣዕሙን አላውቀውም እንጂ እውነት ደስ ብሏቸው ነው የኖሩት።
በቪአይፒ ተንቀባረው ሌላ ሀገርም ሲሄዱ ዚም ሲመጡ ደስ ብሏቸው ኖሯል አይደል? ምድር የደስታ ብቻ አይደለች። ገና እንሞታለን። ገና እንደየስራችን ደሞ ሲኦል እንወርዳለን። በጣም ነው የሚያሳዝነው። ለኢትዮጵያ ምን አድርጋ ነው እቺ ሀገር? ምን በድላ ነው? የሰራሁበትን ነገር ምን አለበት የሰራሁበትን ነገር እንዲዘቅዝቄ እስክርቢቶ አገንፍየው ሞርዶ ምን ማለት ነው? ምን ማለት ነው? ቀለሙን መጥቻል ሰው ምን ማለት ነው? በቃ ወረድኩ፣ ጻፍኩ ጨረስኩ። የጻፍኩት ነገር ውጤት አላመጣም። ቀስ ብዬ እስክርቢቶን አስቀምጬ ቦታ ምን አለበት? በሰላማዊ መንገድ በሰላማዊ በመነጋገር እኔ ባለስልጣን እኮ ስብሰባ ነው ሲባል ደስ ይለኝ ነበር። ለጉዳይ እኮ ይጂ ነው። ሌላ ሰው ሲነጫነጭ ስብሰባ ላይ ናቸው እየተባለ እኮ ነው እንሄድ እንጂ ሲሉኝ እንዲያለ ድምቆይ ተሰብስበው የሚያረጉት ነገር ሊኖር ይችላል፣ የሚያመጡት ጥሩ ውጤት ሊኖር ይችላል ብሎ ነበር የኔ አይምሮ የሚያስበው። መሰብሰብን እነሱ ተግብረውት መሰብሰብን መልካም ነገር እንሰራበታለን ብለው ያላመኑበት ስብሰባ ነበር የሚሰበሰቡት የነበረው ማለት ነው። ለእኔ ሲገባኝ አሁን ይሄ ቡድን ህዝቡ ላይ ሲሰራ የነበረው ስራ ምንድን ነው? እውነት ሲጠቅመው ነበር የነበረው? የእነሱ ልጆች እናውቃለን፣ የተለያየ ሀገር ነው ያሉት፣ በድሎት በምቾት ነው እየኖሩ ያሉት። የትግራይ እናት ግን ልጇን ያልገበረች እናት የለችም። ለጦርነት ልጇን ያልሰጠች፣ ቤቷን ያላፈረሰች፣ አካሉ ያልጎደለ የትግራይ ተወላጅ የለም ማለት እንችላለን። በዛ ልክ ህዝቡ ምን አገኘ? ምን ጠብ ያለለት ነገር አለ? ሁልጊዜ እኔ ስለ ትግራይ ሳስብ በጭንቅላት የሚመላለስ ጥያቄ ነው፣ እናቶች እንዴት ልጄ ብለው አይጠይቁም እላለሁ። የህወሓት አሸባሪ ቡድን መግደል የጀመረው ገና ወደ ስልጣን ሲመጣ ከትግራይ ህዝብ ነው። መግደል የጀመረው ከመጀመሪያ ጀምሮ የትግራይ ህዝብን ነው ሲገድል የመጣው። እና እንዴት ነው ሁልጊዜ እናት ልጇ እንደወጣ ሲቀር ለምን ብላ ማትጠይቀው? ምንስ ተጠቀመ? ህወሓት ስልጣን ላይ የነበረም ትግራይ እንደዚህ ናት፣ ከዛ በፊትም ትግራይ እንደዚህ ናት። ትግራይ ከህወሓት የተለየ ያገኘችው ጥቅም የለም። እና ሁልጊዜ ለምንድን ነው የገፈቱ ቀማሽ የሚሆኑት? ረጅም አመት ብሬንዎሽ ሲደረገ የነበረ ህዝብ ነው አማራ። ቀደም ስታነሱት እንደነበረው ሀሳብ አማራ ጠላትክ ነው፣ ሊገልህ ይመጣል፣ ህወሓት ከሌለ የትግራይ ህዝብ የለም እየተባለ የኖረ ህዝብ ነው። ግን ለምንድን ነው ማይጠይቀው? ለምንድን ነው ልማት ሲኖር የልማቱ ተጠቃሚ የማይሆነው? ለምንድን ነው ልጇ አራት አምስት በሁሉም ጦርነት ከቀድሞ ጀምሮ እናት ያልገበረች እናት የለችም ትግራይ ውስጥ። መስዋዕትነት ለከፈሉ የአሁኑን ጦርነት ተሽ ቀድሞ በነበረው ጦርነት ላይ መስዋዕትነት የከፈሉ እናት አባቶቻችን የት እንዳሉ ትግራይ ላይ እናውቃለን። ያ በቂ ነበር ለመጠየቅ፣ ምንድን ነው የምናተርፈው ብለው ለመጠየቅ ማለት ነው። እና አሁንም እኔ ደጋግሜ የምለው ምን ተጠቀምን ከዚህ ጦርነት እንዲሉ ፈልጋለሁ የትግራይ እናቶች። ሌላው ቢጮህ ምንም ዋጋ የለውም። እራሱ ነው ያ ህዝብ ራሱ ነው ማዳን የሚችለው። ራሱን እያየው ነው እየመጣበት ያለውን አንደኛ ነገር ከኢትዮጵያዊነቱ እንዲለይ እየተሰራበት ነው። ከአብሮት ከተዋለደው ከተዛመደው ከተጋመደው ከአማራው ከኦሮሞው ከትግሬው እንድንነጣጠል እየተደረግን ያለ ነው። እና በቃ ሊል የሚገባው ራሱ የትግራይ ማህበረሰብ ነው። ቅድም እንዳልሽ የእነሱ ልጆች እኮ ለምን አልገቡም? በዚህ ጦርነት ለምን አላገዟቸውም? ቢካዝ የህወሓት ተጠቃሚዎች ስለሆኑ ዲያስፖራንን ብለው በየተለያዩ ሀገራት ቁጭ ብለው ውጣ በለው ፍለጠው ሲሉ የነበሩ ሰዎች ለምን አልመጡም? ሪል የትግራይ ህዝብ ተቆርቋሪ ከሆኑ የሚያማቸው ከሆነ ለምን ቦታው ላይ አልመጡም? ይህንን መጠየቅ መቻል አለባቸው። በስማ በለው መነዳት መቆም መቻል አለበት። እስከ መቼ እየሞተ ይኖራል? እስከ መቼ እየተራበ ይኖራል? እንደ ኢትዮጵያ እኮ ኢትዮጵያ እንድትቆም ልክ እንደ ሁሉም ብሔር ብሔረሰቦች አስተዋጽኦ ያደረገ አካል ነው አይደለ? ኢትዮጵያን ለማፍረስ ደግሞ የቆመ ኃይል ጋር መቆም የለበት፣ መተባበር የለበት። በቃን ማለት ያለበት ራሱ የትግራይ ህዝብ ነው። ወጥቶ የታል ልጄ ብሎ ጠይቆ ይሄ ጦርነት ያተረፈለት ምንም ነገር የለም፣ ምንም። ስለዚህ በቃን ማለት ያለባቸው ራሳቸው ነው ናቸው ባይነኝ። እዛ ያለው ነገር ምናልባት እናንተ ቤተሰብም ስላለ በቅርበትም ሁኔታውን ስለምታውቁት ያለው ነገር ምን ይመስላል? በጣም ብዙ ነገር ደርሶባቸዋል። በጣም ብዙ ነገር ይሄ መደፈር የምትዩ ምን የምትዩ ነገር በሙሉ ነጻነት የሚባል ነገር ይናፈቀው ማህበረሰብ ነው ያለው። እኔ በበኩሌ በጦርነቱ ሽብልከው አንድ ሁለት ሶስት የመጡ ሰዎች እና አግኝቻለሁ እንደ እድል ሆኖ። እንደውም ጭራሽ የሚሉት አሁን የአዲስ አበባ ያለ ያ አዲስ አበባን እየመራ ያለ በፌዴራል ደረጃ ኢትዮጵያን እየመራ ያለ መንግስት ከጎረቤት ሀገር ጦርነት ተከፍቶበታል ተብለው እናቶች ልጅ እየሰጡ እንደሆነ ነገሩ እነሱ። አሁን ያም ሆነ ያ ሆኖ ከሆነ እንሂድና እዚህ
ዋናው ከተማ ላይ ኒድና ተዋግተን የፌደራሉንም የመሪውንም መንግስት ጦርነት እኛ አግዘን ለምን ኢትዮጵያችንን እናስቀጥልን ብለው ይመጡ ሰዎች አሉ። ስለዚህ ያ ህዝብ ምንድነው እየደረሰው ያለው? ማን ነው? ምን በምን መልኩ ምን እየሰሙ ነው? ስለዚህ እኛ አሁን እዚህ የምንለው ሚሰሙም ከሆነ እባካችሁ ይብቃት። የትግራይ እናት አሁን ቢበቃት መልካም ነው። እንደው ዛለ ቅዱሳን ጸሎት ይድረስላት ለዛች ቀን ከለሊት አፈር እንዲያረግሽ የነጨሽ እንታለስናት። አዎ ምናልባትም ይሄን ማድረግ የሚቻለው ያው ከሽብር ቡድኑ ተቃራኒ ሲቆም እሱን ማጥቃት እሱን ማጥፋት ሲቻል ነው ወደዛ የሚሄደው። ይሄንን ነገር ለማድረግ ህዝቡ ይሄን ስራውን እንዲያወግዝ መረጃ የሚያገኝበት አማራጭ የለውም። ከነሱ ራቅ ብሎ ያለው ከችግሩ ትንሽ ራቅ ብሎ ያለው ህዝብ በተለይም የትግራይ ተወላጆች ዲያስፖራዎች ኢሊቶች ወይንም ደግሞ የሃይማኖት አባቶች ምን እየሰሩ ነው? ምንስ መስራት አለባቸው ህዝቡን ከእንደዚህ አይነት አረንቋ ውስጥ ለማውጣት? ምናልባት ብዙዎቹን ካየሻቸው በህወሓት ሲደገፉ የነበሩ ናቸው። አሁን ኤንጂኦ ብትያቸው የተለያዩ ተቋማት ውስጥ በህወሓት ስርዓት ውስጥ የተጠቀሙ ስላሉ ወጥተው መናገር አይችሉ because የጎረዙት ነገር ስላለ። እኔ ግን አሁንም እድሉን የሚያገኙ የትግራይ ተወላጆች ከህወሓት ውጪ ለትግራይ ህዝብ የሚያስቡ ሪል ለትግራይ ህዝብ ቆመና ለምን ይችላል እናደርጋለን የሚሉት ድምጻቸው ማሰማት መቻል አለባቸው። የሃይማኖት አባቶች በቃን ጦርነት ለማለት እኮ አገር ማዳን አለብን። ምናልባት የተወደቀ ያለው ረጅም አመት ቀደም እንደተናገርኩት ብሬኖሽ የተደረገ ስለሆነ ትግራይን ለማዳን ነው የሚል አስተሳሰብ ሊኖራቸው ይችላል። ግን ይሄ ጦርነት እየተደረገ ያለው እኔ ሁልጊዜ ለራሴ የምለው የትግራይ ህዝብን የትግራይ እናትን ለማዳን ነው። የትግራይ ተወላጆች ድምጽ መሆን መቻል አለባቸው። ጦርነት ይብቃ ለማለት እኔ አሁን ድፍረት የለኝም። ጦርነት ይብቃ ምለው አገሬ ስትተርፍ ነው። የሚመጣው ቡድን አገሬ ሊያፈርስ ነው፣ ኢትዮጵያ ሊያፈርስ ነው እየመጣ ያለው። በምን መልኩ እናቆማለን? እሱ የባለስልጣኖቹ አካሄድ ነው። እኔ ግን እንደ ህዝብ ወጣቱ በቃኝ ብሎ ራሱ በቃ ሁልጊዜ የኔ አቋም ይሄ ነው አይቀየርም፣ ራሱ መነሳት መቻል አለበት። ምክንያቱም አገር ሊያፈርስ የሚመጣ አሸባሪ ቡድን እያለ ጦርነት አቆምልን ማለት አትችም። ጦርነት ይቆምልን ብለው አመጽ ማስነሳት ሞት አይደል እንዴ? እዚህ ሞት ነው እዛ ሞት ነው አይደል ያሉት? ስለዚህ አመጽ ማስነሳት መነሳት ድምጽ መሆን መሰማት ያለባቸው ራሳቸው የትግራይ ተወላጅ የሆነው አካል ነው። በጥቂት ሽብርተኞች በጥቂት ወንጀለኞች ለምን ሁላችንም በስመ የትግራይ ልጆች ከድፍን ኢትዮጵያ ጋር እንጣላለን? ቆም ብለን ሁልጊዜ ማሰብ መቻል አለብን። ሀገር እንደዚህ አትፈርስም። እኔ ብዙ መስዋዕትነት ተከፍሎላት ኢትዮጵያ እየተባለ ነው ያደግኩት። ማቀው ነገር የለም። የወታደር ልጅ ነኝ እንደነገርኩሽ፣ ከኢትዮጵያ ውጪ የተማርኩት ነገር የለም። ማቃት ኢትዮጵያን ግን 40 አመት ሙሉ አሸባሪ ማን ማፊያ ቡድን ነው ማለትቸው የማፊያ ቡድን ሲያፈርሰው ነው የኖረው። ስለዚህ በእኛ ዘመን ደግሞ እዚህ ጋር ደርሰናል። እዚህ ጋር ከደረስን ወጣቱ ምን አርጓል? ይሄ ጦርነት እንዲቆም የትግራይ ተወላጆች ምን አድርገዋል? ገንዘብ እየሰበሰቡ ለጥይት መግዣ ነው ሲልኮ የነበረው። ማንን ለመውጋት ማንን ኢትዮጵያን ለማፍረስ? የተረጋገጠ ነገር ነው። ስለዚህ ምን ሰጠኝ? ዲያስፖራው ምን አደረገልኝ? 40 አመት ሙሉ ህወሓት የተባለ ድርጅት ለኔ ምን አደረገልኝ? ሁልጊዜ እኮ አትሸወጅም አይደል? የሆነ ሰዓት ላይ ትነቂያለሽ። አንድ ልጅሽ ሁለት ልጅሽ ሶስት ልጅሽ ልታጭሽ ትችያለሽ። ከዛ በኋላ እንዴት ነው የማይነቃው? ጦርነት ላይ በነበሩ ሰዓት ምን እንዳደረጉ ብዙ ነገር አለ። ግን ስለ ሀገር ይቅር ተባብለን መቆም ካለበት የትግራይ ህዝብ ራሱ ነው እንዲቆም ጥረት ማድረግ ያለበት። የትግራይ ህዝብ እናት ልጇ ወዴት ማንን እንደሚወጋ ራሱ የምታውቅ አይመስለኝ። ምክንያቱም ደክሟት ሰልችቷታል። ራሷ ሞታ እኮ በሩን የሚከፍትላት ያጣች እናት አለች ትግራይ ውስጥ። በቃ ይህን ያህል እኮ ግፍ እየተሰራ ነው ያለው። ልጆቿ በሙሉ አልቀው እሷ በር የሚከፍትላት አጣ ሞታ አንድ እናት እዛው በቃ የሬሳ ክብር ያላየች እናት አለች እኮ ትግራይ ውስጥ። እኔ መሞትና መኖር የምፈልገው ከኢትዮጵያ ጋር ነው። እኔ የትግራይ ተወላጅ የሚፈልገው አሁን የጠማው የራበው ሰላም ነው። አሁን ደግሞ ወደ ሰላሙ ድርድር እየመጣ ያለው ደግሞ የሆነ ነገር ሊያበራርድና የሆነ ነገር ደግሞ በሆነ የራሱ ስትራቴጂ ሌላ ሟች ሊሰበስብበት ጋፕ እየፈለገ ያለ ነው የሚመስለኝ። እኔ ሀገር እንድትቀጥል ይሄ አሁን በየቦታው ተከፋፍሎ በቡድን በጎጥ ከዛ ወርዶ በየመንደሩ ተወትፎ ያለ ሁሉ ወጥቶ ኢትዮጵያን ለማዳን በአንድነት መቆም አለበት። አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ፣ የሚሰማው በሚሰማበት ቦታ። እነሱ እኮ በፕሮፓጋንዳ
ያሰራጩ አሉት የሐሰት መረጃዎችን ነው። ግን ምንድነው ሚዲያውን በደም ተጠቅመውታል፣ ሰውን በደም ተጠቅመው፣ እኛ ደግሞ ትክክለኛ ነገር ይዘን ምን አገባኝ? አብዛኛው ህዝብ ጋር ማየው ነገር እንዴት ሰው በአገር ያኮርፋል? እንዴት ምን አገባኝ ይላል? የት ልንኖር? ሌላ ሁለተኛ ሀገር ያላቸው ሰዎች እኮ ናቸው ሁለት ፓስፖርት ይዘው በለው እያሉ ነው ያሉት። እኛስ ለምንድነው ሀገራችን ለማዳን በአቅማችን በምንችለው በተለያየ ቦታ ተሰማርተን ሀገራችን ለማዳን ጥረት ማናደርገው? እና ይህንን ነገር ወጣቱ በጣም ማሰብ አለበት። የህወሓትን መጥፎነት የማያውቅ ትውልድ አለ ብዬ አላስብም። ባለበት ጀነሬሽን ላይ ህወሓት ምን እንዳደረገችን አንድ ቤት ውስጥ ሆኖ እንዳይተማመኑ አድርጋ ነው ያኖረችው የትግራይን ህዝብ። እዚህ ቤት ሲወራ እዛ ቤት ዝም በሉ ይባላል። አንድ ቤት ውስጥ እናትና አባት የተለያየ አስተሳሰብ ኖሯቸው እንዲፈራሩ ያ ነገር ዛሬ ጠቀማቸው። ህወሓት ከሌለ የትግራይ ህዝብ የለም የሚለው ፕሮፓጋንዳቸው ዛሬ ጠቀማቸው። እየሞተ ያለው ግን ወጣት ነው፣ ነገ ብዙ ተስፋ የሚያዩ እነዚህ እኮ ባለስልጣናት በጣም በእድሜያቸው የሄዱ ናቸው እኮ ብዙ ነገር ያደረጉ እድሜያቸውን የጨረሱ ደግሞ ዛሬ በወጣቱ ላይ ለመኖር የወጣቱን እድሜ እየበሉ እስከ መቼ ለባለስልጣናት ህይወት የምንገብረው? እስከ መቼ ያውም ኢትዮጵያን ሲገሉ ሲከፋፍሉ ሲያርዱ። አሁንም እኮ በየቦታው የምንሰማው ነገር ዛሬ የመጣ እኮ አይደለም ፈንድቶ፣ በፊት የተቀበረው ቦምብ ነው በየቦታው እየፈነዳ ያለው ጥያቄ እንድንጠይቅ እያደረገን ያለው። አሁን መጥቶ አይደለም አዲስ አይደለም ተቀብሮ ቆይቶ ነው። ዛሬ ላይ ይሄ እንደሚመጣ ስለሚያውቁ ፕላን ሲያደርጉ እነሱ ለአምስት ዓመት ለአስር ዓመት አይደለም አርቀው ነው በደንብ በቃ። የሴራ ፖለቲከኞች እናት ስለሆኑ የሴራ ፖለቲካን በምን መልኩ ማስኬድ እንዳለባቸው ስለሚያውቁ ነው ለመለያየታችን በደንብ ስትራቴጂ ቀርጸው ዛሬ ላይ ያደረሱ። ስለዚህ አሁንም ያለው ወጣት መንቃት አለበት። ከዚህ በላይ መስዋዕትነት መክፈል የለበትም። እሱ ነው እየተጎዳ ያለው እየሞተ ያለው እና የህወሓትን ክፋት መግለጽ ያለበት የትግራይ ህዝብ ነው። ምናልባት ከዚህ ጦርነት በኋላ ተስፋ አደርጋለሁኝ። አንዳንድ ሰው ህወሓት ሲባል የትግራይ ህዝብ ይመስላል። የትግራይ ህዝብ ሌላ ነው፣ ህወሓት ሌላ ነው። ህወሓት አሸባሪ የማፊያ ቡድን ነው። የትግራይ ህዝብን ኢትዮጵያን ሲገነጥል፣ ሲያፈርስ፣ ሲዘርፍ የኖረ አንድ አካል ነው። የትግራይ ህዝብ ደግሞ ራሱን የቻለ አካል ነው። ስለዚህ አሁንም ቢሆን ህወሓትን ከኢትዮጵያ ማስወገድ መንቀል እስካልቻልን ድረስ ኢትዮጵያችን በሰላም መቀጠል አትችልም። ህወሓት ከኢትዮጵያ ተነቅሎ ምናልባት ከዛ በኋላ የትግራይ ህዝብም ሌላውን ማህበረሰብ ኢትዮጵያ በምትለው ቤት ስር ልንቀጥል እንችላለን። ምናልባት እዚህ ጋር ወጣቱስ አሁን ለጦርነት ሲሄድ ወደ ጦርነት ሲመለመል እውነት ሀገር ለማፍረስ እየሄዱ እንደሆነ ያውቁታል? ግንዛቤው አላቸው? መረጃው አላቸው? እኔ ምናልባት እድሉን አግኝቼ በተለያዩ ጦር ግንባሮች ላይ ሄጄ ነበር። ደጀን ሆኜ ወደዚህ ከደሴ ጀምሮ እስከ ቆቦ ድረስ ማለት ነው። እና ምርኮኞችን ለማየት የተወሰነ አጋጣሚ አግኝቼ ነበረ። ይህንን አለባብሼ ማለፍ አልፈልግም። በደንብ ያውቃሉ፣ ወዴት እንደሚመጡ ያውቃሉ። ምንድን ነው አያውቁም ልለምችለው እየተባሉ ያሉት እነሱ ምንድን ነው ትግራይ ልጠፋ ነው፣ ትግራይ ልትወጋ ነው፣ ልንገደል ነው፣ ስለዚህ ተነስ። ማንን እንደሚወጋ እንዴት ነው ሳያውቁ ነው? ታዲያ ሴት ሲደፍሮ የነበረው ያ ሁሉ ህዝብ ሲዘርፎ የነበረው ያ ሁሉ ጥፋት እያጠፉ የመጡት ሳያውቁ ነው? ወዴት እንደሚሄዱ ለምን ከትግራይ አልጀመሩም ታዲያ? ጥፋት ማጥፋት ካላወቁማ ወዴት እንደሚሄዱ በደንብ ያውቃሉ። በደንብ ተነግሯቸው በደንብ ሰምተው ነው የመጡት። ደግሞ የመጀመሪያ አመጣጥ ይሻል ነበር። ምክንያቱም ምናልባት እድሉ ቀንቶን ስልጣን ላይ እንወጣለን የሚል ተስፋ ነው የነበራቸው። አሁን የነበራቸውን ወጣት ገብረው ጨርሰዋል። የተስፋ መቁረጥ ነው በቃ። ይሄ አልበገርም፣ እጅ አልሰጥም፣ ይሄ እኮ ነው በቃ ህዝብ፣ የትግራይን ህዝብ ሲገለ የኖረው የባለስልጣኖቹ። አሁን እኮ ማወቅ አለብን፣ ለእነሱ ቢያስቡ የመጀመሪያው ጦርነት ላይ ይበቃ ነበር። ለትግራይ ህዝብ ቢያስቡ የሰሜን እዝን አያወጉም ነበረ፣ እዛ ጋር ይቆም ነበር ሁሉም ነገር ማለት ነው። ስለዚህ አሁንም የሚመጡት ልትወረር ነው፣ ልትገደል ነው፣ ልጠፋ ነው፣ ትግራይ የሚባል ማህበረሰብ ሊጠፋ ነው፣ አዲስ አበባ ላይ የትግራይ ልጆች ይገደላሉ፣ እዛ ብትሄድ እንዲህ ትሆናለህ እያሉ ብሬኖሽ እያደረጓቸው ነው። ስለዚህ ሲመጡ ያውቃሉ። አዎ በደንብ ያውቃሉ፣ ምንም ጥርጥር የለውም። አላማም ይዘው ነው የሚወጡት። ቢካዝ ወደዛም ቢመለሱ ስለሚመቷቸው አፈግፍገው ወደ ትግራይ እንሂድ ቢሉ ከራሳቸው አንደበት የሰማሁት ነው፣ እኔ ከምርኮኞቹ ማለት ነው። ስለሚመጡ ለመሞት ነው የሚመጡት፣ ወስ ነው ማለት ነው። እዛም ያለው ሞት ነው፣ ከፊትም የሚጠብቃቸው ያው ስለሆነ ነው። ያንን ወስ ነው ነው የሚመጡት። አሁንም ቢሆን በጣም ብዙ ምርኮኞች አሉ፣ እኔ በአይኔ ያየኋቸው። ምንም አይነት
በደንብ በስርዓት የኖሩ ያሉ ማለት ነው። አማራጭ ጠፍቶ ወደዚህም ከመጡ እጅ መስጠቱ የተሻለ ነው፣ ነገን ለመኖር ማለት ነው። ማንን ለማዳን ነው ያዋጋቸው ያለው? ወጣቱ አብዛኛው የተማረ ይመስለኛል። እንደው ምርኮኛው ሲናገር የነበረው ሌላ ነው፣ መከላከያ ጋር ሲመጣ ያየው ነገር ሌላ ነው። ምክንያቱም እዛ የሚሏቸው መከላከያ ካገኘህ ያርድሃል፣ ይመታሃል፣ እነሱ ናቸው ሲመለሱ ከዛ የሚመቷቸው የነበረው ማለት ነው። በራሳቸው አንደበት ነው የተናገሩት። ይህ እኔ ፈጥሬ ያወራሁት ነገር አይደለም፣ ቪዲዮም አለኝ፣ መረጃ ሚጂ ነው የመጣሁትኝ። እና ወጣቱ ሲመጣ ያውቃል፣ ግን ፕሬ ነው በቃ። እኔ እንዴት እንደጠመቋቸው አንዳንድ ጊዜ ግራ ይገባኛል። በቃ ተጠምቀዋል፣ በህወሓት በምትለው አስተሳሰብ ተጠምቀዋል። እና መንቃት መቻል አለ፣ በቃን ማለት መቻል አለባቸው። የሚመጡትም ካሉ ለመከላከያ ለጥምር ኃይሉ እጃቸው መስጠት ነው ያለባቸው፣ ከጦርነት ምንም ስለማያተርፉ ማለት ነው። በአብዛኛው ወደ ጦርነት የሚማግዷቸው ያሉት ህጻናት ልጆችን በተለያዩ ሱሶች እየጠመዱ ነው የሚልኳቸው። ይሄ ቡድን በጣም አስከፊ መሆኑን የምታየው ኢቭን የዘረፈውን ገንዘብ እንኳን ትግራይ ላይ አያፈስም፣ ትግራይ ላይ ኢንቨስት አያረግም። የተለያዩ የውጭ ሀገር ባንኮች ነው የሚያስቀምጠው፣ የተለያዩ ቦታዎች ላይ ነው የልማት ስራዎችን የሚሰራው። ስለዚህ ይሄንን የሽብር ቡድን እንዴት ነው ህዝቡ ውስጥ መመከት ያለበት? እንዴት ነው በቃኝ ማለት ያለበት? ህዝቡ እኮ በቃኝ ለማለት ህዝቡ ጋር የሚደርስ ወይም የዚህ አሁን ኢትዮጵያን እየመራ ያለው በኢትዮጵያ ህዝብ ተመርጦ ኢትዮጵያን እየመራ ያለው አካል ሚዲያ ሊደርሰው ይገባል። ምንም አይነት ኢንፎርሜሽን የላቸው። ትግራይም ትዳንም አትዳንም ጦርነቱ የት ጋር እንደሆነም ለምን እንደሚዋጉ ምን እየደረሳቸው ነው እነዚህ ሰዎች? እንግዲህ የትግራይ እናት ሚደርስ አካል ደርሶ እሷም እንደ ሰላም የሰላም አየር ተንፍሳ አንድ ቀን እንኳን ተኮርምተው ከተኙበት አልጋ ላይ መድኃኒት ደርሶላቸው የትግራይ እናት አገግመው ይሄው ብርሃን ወጣልሽ ተብላ ብትሞት እኔ እንደው አይቆጨኝም። ይህንን ስል ደግሞ እኔ በጣም ብዙ የሚያሳዝኑ ቤተሰቦች እዛ ስላሉ ሰላም ከምንም በላይ ክብር ናትና እጃቸውን ቢሰጡ ለሰላም ውርደት አይደለም። ለሰላም እጅ መስጠት ክብር ነው። ለሰላም እጅ መስጠት አገር ማዳን ነው፣ ትውልድ ማስቀጠል ነው። እኔ እንደው ትውልድ ቀጥሎ ኢትዮጵያ ሰላሟ ተረጋግጦ የማይበት ጊዜ ቢሆንልኝ ነው ታላቅ ምኞቴ። ለኔ እስከ ዛሬ ህወሓት ባመቻቸላችሁ እድል ተጠቅማችሁ ከኢትዮጵያ ወጥታችሁ ኢትዮጵያን ለማፍረስ የምትሰሩ የትግራይ ዲያስፖራዎች ህሊናችሁ ቢወቅሳችሁ መልካም ነው። ምክንያቱም እናንተ ብትወጡም ጫማ ያላረገች ስቲል ከጉድጓድ ውሃ እየቀዳች የምጠጣ የትግራይ እናት አለች። ስለዚህ ለምን ለዛ ህዝብ መጥፊያ ትሆናላችሁ? ሁል ጊዜ ለምን ለዚያ ህዝብ ጥይት አያስፈልገውም? የትግራይ ህዝብ ዳቦ ነው የሚያስፈልገው። አሁን የትግራይ ህዝብ ጥይት የሚፈልግበትን ወቅት ጨርሷል። ስለዚህ የምትከተሉት ህዝቦች፣ አዲስ አበባ ላይ ያላችሁ የትግራይ ተወላጆች፣ ከነዚህ ዲያስፖራዎች ከጥላቻ ውጭ የምታተርፉት ነገር የለም። እነሱ ቤት ሪል ይሄ ዲያስፖራ ለእናንተ ቢያስብ ኖሮ አሁን ጦር ሜዳ ገብቶ ልክ የትግራይ ወጣት እንደሚወድቀው ይዋደቅ ነበረ። በተመቻቸ ሀገር የሁለት ሀገር ፓስፖርት ይዞ ለቫኬሽን እየመጣ ሀገር ሲያፈርስ ግን በሱ ፕሮፓጋንዳ ተመርታችሁ ኢትዮጵያን ለማፍረስ የኢትዮጵያን ብሔር ብሔረሰቦች ለመጥላት ልባችሁን ያዘጋጃችሁ የትግራይ ወጣቶች ተመለሱ። አያዋጣችሁም ባይ ነኝ። ሁለተኛ ሀሳቤ ምናልባት ሳላነሳ ማለፍ የማልፈልገው ነገር የሃይማኖት አባቶች፣ ኢትዮጵያን ወዳድ ሀገር ወዳዶች እነሱ በሚንከባለሉበት ልክ በየሀገሩ ያላችሁ ኢትዮጵያውያን እነሱ ወጥተው በሀሰት ፕሮፓጋንዳ ለሰልፋቸውም ለጩኸታቸውም እነሱ በሚጮሁት ልክ ምላሽ መስጠት መቻል አለባችሁ። በኢትዮጵያ አይኮረፍ። ኢትዮጵያ ሀገር ናት፣ የሁላችንም መጠለያ ናት። ምናልባት ሁኔታዎች አስገድደውን በተለያየ ሀገር ልንኖር እንችላለን። ነገር ግን ቀድሞ በነበረው ስርዓት ላይ ዲሲ ግብረ ኃይል የተለያየ አካላት ነበሩ ኢትዮጵያን ወክለው ሰልፍ የሚወጡ። ልክ የውጭው ሚዲያ አሁን እንደሚያጮህላቸው ለእነሱ እኛም የተለያየ ሰልፍ አድርገን እኮ አይጮሁልንም። ምክንያቱም ቀድሞ የሰሩት ነገር ስላለ በኢትዮጵያ ጉዳይ ማንም ጣልቃ መግባት የለበትም። የራሳችንን ጉዳይ ራሳችንን መፍታት ያለብን፣ ይሄ የእኛ ጉዳይ ነው ማለት መቻል አለባቸው። ወጥተው ድምፃቸውን ማሰማት መች በእነሱ ልክ። ለምን እነሱ ቀን በቀን ሰልፍ ይወጣሉ አይደለ? ለምን እነሱ አብረው አይወጡም? የታል ትላንትና ኢትዮጵያን ለማዳን ሲጮህ የነበረው ዲያስፖራ? የታለ ትላንትና ኢትዮጵያ
የነበረው ስርዓት ጨቋይ ነው ያለ ሲጮህ የነበረው ዲያስፖራ ዛሬም እየገደለን ያለው ያ ስርዓት ነው። ትላንትና የነበረ እያጣላን ያለው እያፋጀን ያለው ጦርነት እያወጀብን ያለው ራሱ ያ ስርዓት ስለሆነ በየሀገሩ ያላችሁ አገር ወዳድ ኢትዮጵያውያን በሙሉ እነሱ በሚሰሩት ፕሮፓጋንዳ ልክ መስራት መቻል አለባችሁ። ሚዲያው ህዝቡ ድምፁን እንዲያሰማ መጠቀም መቻል አለበት። አሁን ምንም ኢትዮጵያ ላይ እኮ ማለቴ ምንም የሚያስደስተን ነገር የለም። ሀገራችን እንደ ሀገር ሳትቀጥል እኔ በግሌ የሚያስደስተኝ ነገር የለም። ሌላው አክቲቪስቶች ነን ባዮች፣ አንቂዎች ነን ባዮች፣ ብዙ ተከታይ ያላችሁ ሰዎች የዚህን አሸባሪ ቡድን ሴራማ ለምንድን ነው ዝም የምትሉት? ከአባይ አሶሳ በመኪና ነው የመጣሁት። መከላከያ ከፊቴ እየሞተ ማለት ነው። አንድ ችግር ቢመጣ እኔ ቦልድ የማደርሳቸው ልጆች ከፊቴ ዱብ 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 ብለው ይወርዱና እኔ በመኪና እየሄድኩኝ እነሱ የአገር አቧራ ላያቸው ላይ እየወረደባቸው እኔን ወደ ከተማ አሶሳ ይዘውኝ ገቡ። ከዛ ተመልሰው ደግሞ እነሱ ወደ በረሃቸው ገቡ። ይሄ ሁሉ የሆነው በሰላም እጦት ነው። ኢትዮጵያ ለሁላችንም የምትበቃ አገር ናት። ከመብቃትም በላይ አልፋ ኢትዮጵያ ለዓለም የምትበቃ አገር ናት። ለምን ብቲ ከሞላ ጎደል እኔ የሀገሬን እንቁ የሀገሬን ቅርስ እያየሁ ነው ያለሁት። አባይ አባይ ብቻ አይደለም ያለው፣ ድንጋዩ ቢፈለጥ እዚህ ውስጥ ወርቅ አለ ይሉን ነበር ሰራተኞቹ። እኛ ድንጋይ ውስጥ ወርቅ ያለባት አገር ውስጥ ቁጭ ብለን የሚያባላልን አገር የሚያዩበትን አገር ለምንድን ነው ለሌላስ አገር አይናቸውን ከፍተው ኢትዮጵያን እንዲያዩዋት የምናደርገው እኛ ራሳችን? ኢትዮጵያን ለማፍረስ ኢትዮጵያ እያሉ ትላንትና ከነሱ ትርፍራፊ ለቃቅሙ የነበሩ ህወሀት ውስጥ ተቀምጠው ይሰሩ የነበሩ ህወሀት ማለት እኮ የትግራይ ተወላጅ ብቻ አይደለም እኮ ከሁሉም ብሔር ብሔረሰብ ውስጥ ባንዳ አለ፣ አገር አፍራሽ አለ። ምንም ይሄ ጥርጥር የለው። ስለዚህ አሁንም በኢትዮጵያ ስም ኢትዮጵያን ለማፍረስ እየሰሩ ህወሀትን የሚያግዙ ብዙ ሚዲያዎች አሉ። እነሱን አፋቸው ማስያዝ መቻል አለብን። እነሱን መከተል መቻል የለብንም። በተለይ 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 ዲያስፖራው ዲያስፖራው ይሄ የህወሀት የህወሀት ቡችሎች ነው ምላቸው። እነሱ እዛ ያስቀመጧቸው በሚጮሁት ልክ እናንተ መጮህ መቻል አለባችሁ። ትላንትና የታገላችሁት ስራችሁን ትታችሁ ዝናብ ሳትሉ ፀሐይ ሳትሉ ወጥታችሁ ጊዜ ውድ በሆነበት ሀገር ተቀምጣችሁ ኢትዮጵያን ለማዳን ግን ተሰብስባችሁ የወጣችሁ ዲያስፖራዎች በሙሉ በሁሉም ሀገር የምትገኙ አሁንም ድምጻችሁ ማሰማት መቻል አለባችሁ። ምክንያቱም እኛም ለትግራይ ህዝብ ብቻ እኮ አይደለም አሁን ለእኛም ፍራቻ ላይ ነው ያለ ነው። አገራችንን ለማዳን ሁላችንም የግል አቋማችንን የፖለቲካ አስተሳሰባችንን ሁሉ ነገራችንን ትለን በኢትዮጵያዊነት መንፈስ ካበርን የማናሸንፈው ነገር የለም። አይተነዋል፣ ከዚህ በፊትም ብዙ ሴራ ተሴሮብናል እኮ። አሁን ምዕራባውያኑ ጫና እያደረጉብን ያለው መለያየታችን፣ መከፋፈላችን፣ መቦዳደናችንን አይተው ነው። እና ሁሉም ሰው በኢትዮጵያዊነት መንፈስ ቆሞ በጥንካሬ በጽናት ኢትዮጵያ ይቺ መከራ እስክታልፍ ድረስ አብረን መቆምና ድምጻችን ማሰማት አለብን። ናፊቃትኒ መቀለ ከሐሳ ልበይ ተሻቀለ ናፊቃትኒ አደየ የአኽላይ ትብል ዋይ ዋይ የአኽሎኩ እኖ ትግራይ የአኽሎኩ ሰላም ይምጸል። ተመልካቾቻችን የነበረንን ቆይታ አጠናቀናል። ውይይቱን እየመራው ህይወት ብርሃኑ አብሬያችሁ ቆየሁኝ። በሌላ ጊዜ በሌላ ወቅታዊ ጉዳይ እንገናኛለን። እስከዚያው ሰላም።